ፉል ስታክ ምንድነው? እስቲ ዋስ ፉል ስታክ እስከዛሬ ድረስ ብዙ አይነት ዴቨሎፐሮች አሉ። ብዙ ዴቨሎፐሮች አንዳንዳቸው ፍሮንት ኢንድ ላይ ብቻ የሚሰሩ ናቸው፣ አንዳንዶቹ ባክ ኢንድ፣ አንዳንዶቹ ዳታቤዝ ላይ፣ አንዳንዶቹ ዌብ አፕሊኬሽን ላይ፣ አንዳንዶቹ አልጎሪዝም ላይ የተለያዩ ናቸው። today we are going to see what's full stack and let us see some one or parts or which is very important አንዳንድ ዴቨሎፐር ኬት መጀመር እንዳለብን የሚያሳየን አንዱን ለማየት እንሞክራለን ማለት ነው። ፉል ስታክ ነው። ፉል ስታክ ማለት ምን ማለት ነው? ፉል ስታክ is a developer is someone who is familiar with all layers of software development. ሶፍትዌር ብዙ ላየሮች አሉ ከክላይንት ሳይድ ጀምሮ ብራውዘር ላይ፣ ፍሮንት ኢንድ ላይ፣ ባክ ኢንድ ላይ እነዚህ። ስለዚህ አንድ ሰው ፉል ስታክ ዴቨሎፐር የሚባል ምን አይነት ነው? who is familiar ምንድነው? ከዚህ በፊት የነበሩት አንድ ሰው በአንድ ነገር ነው ስፔሻላይዝ የሚያደርገው። ለምሳሌ ዳታቤዝ ላይ የሚሰራው ሞር ዳታቤዝ ላይ ስፔሻላይዝ ያደረገ ነው። ብራውዘር ወይ ደግሞ ክላይንት ሳይድ ላይ የሚሰራ ከሆነ ደግሞ በዛ ስፔሻላይዝ ያደረገ ሰው ነው። ግን እዚህ ጋር ምንድነው nowadays በጣም ፖፑላር እየሆነ ያለው ፉል ስታክ ዴቨሎፐር ነው, which is are not expert in everything but simply have the functional knowledge to fish and develop the entire products. He is not an expert of everything but simply have the functional knowledge to finish and develop the entire products ማለት ነው። ይሁሉም ማለት ነው። ለምሳሌ ፍሮንት ኢንድ ላይ HTML ሊሆን ይችላል፣ CSS ሊሆን፣ ጃቫ ሊሆን ይችላል፣ አንጉላር ሊሆን ይችላል፣ ሪአክት ሊሆን ይችላል፣ ወይ ደግሞ ባክ ኢንድ ላይ PHP ሊሆን ይችላል፣ ኦር ፓይተን ሊሆን ይችላል፣ ኦር ጃቫ ሊሆን ይችላል፣ ኦር እነዚህ በሙሉ ግን ኤክስፐርት አይደለም but they have the knowledge of the functionality of that and how to finish and develop the entire products እውቀት ያለው ማለት ነው። ሶ ይሄ ፉል ስታክ ምንድን ናቸው? እውቀቶቹ እስከምን ድረስ ነው የሚያስፈልገው? ለምሳሌ ፉል ስታክ ዴቨሎፕመንት ማለት ፍሮንት ኢንድ ቴክኖሎጂ ላይ ያሉት HTML፣ ጃቫ፣ CSS፣ አንጉላር፣ ሪአክት፣ ቡትስትራፕ እነዚህ ዳታቤዝ ላይ እውቀት ያለው። ቤዚካሊ ሁለት አይነት ዳታቤዞች አሉ፣ structured እና unstructured and also semi-structured and unstructured most of the time በአንድ ነው ሃንድል የሚደረጉት። ሶ ለምሳሌ structured የምንለው like SQL structured query language በዛ በማይስኩኤል ጋር ሰርቨር ጋር ኢንተራክት ማድረግ as well as unstructured የሚባሉ NoSQL፣ MongoDB እነዚህ እና ሌላው ዌብ አፕሊኬሽን አርኪቴክቸር ያለው ምንድነው? ኤክስፐርት ሳይሆን ግን እውቀቱ አለው እንዴት እንደሚሰራ። አልጎሪዝም እና ዳታ ስትራክቸርስ፣ ጊት ቨርሽን ስፔሻሊ ይሄ ብዙ ጊዜ ወደ አሁን በሞር ሰርቨር ሳይድ ላይ እንዴት ኮንትሮል ማኔጅመንቶች፣ እንዴት HTTP ሪሴቶች፣ ባክ ኢንድ ቴክኖሎጂ የምንላቸው አሉ እንደነ PHP፣ ፓይተን እነዚህ ሶ ፉል ስታክ ዴቨሎፐር ምንድነው? ሌየሮች አሉ። እነዚህ ከኦፕሬቲንግ ሲስተም ጀምሮ ዳታቤዝ አለ፣ እዚህ ጋር ዌብ ሰርቨር አለ፣ ሰርቨር ሳይድ ኮዶች አሉ፣ ብራውዘር አለ፣ እንደገና ክላይንት ሳይድ ኮዶች አሉ ማለት ነው። የነዚህን ቴክኖሎጂ እውቀት ሊኖረው ይገባል ማለት ነው። ኦር ፍሮንት ኢንድ ቴክኖሎጂስ የምንላቸው አሉ። this front end technologies full stack includes HTML, CSS, JavaScript libraries such as jQuery, React, ቻፕተርስ ፍሬምወርኮች አሉ እንደና አንጉላር፣ ባክቦን እና ቡትስትራፕ የሚባሉ አሉ ማለት ነው። ስለዚህ አንድ ሰው ፉል ስታክ ለምጭ ፍሮንት ኢንድ ላይ ያሉት እነዚህ ናቸው። እንደገና ባክ ኢንድ ላይ ያለው ቴክኖሎጂ ማወቅ ይጠበቅበታል ማለት ነው። ባክ ኢንድ የምንላቸው ደግሞ
in full stack include Ruby, Python, Django, Flask, ፓይላን ስለሆነ PHP፣ ላርቫል፣ ጃቫ፣ ስፕሪንግ፣ ስካላ፣ ፕሌይ እነዚህ ናቸው። ዳታቤዝ ላይ ያሉት ደግሞ እንደነ ማይስኩል፣ ፖስትግሬስኩል፣ ሞንጎ ዳታቤዝ፣ ኮች ዳታቤዝ፣ ራዲስ እንደ ኒው ፎርጂ ማለት ነው። ሰርቨር ሳይድ የምንላቸው አፓቺ እና ኒክስ ናቸው። ስለዚህ እነዚህ ፉል ስታክ ዴቨሎፐር what I'm going to do is እኔ ዛሬ ላሳያቸው የምፈልገው ምንድነው አንድ ፉል ስታክ ዴቨሎፐር ውስጥ ፍሮንት ኢንድ ላይ ያለው ነው። በሚቀጥለው ደግሞ ባክ ኢንድ ከዛ ዳታቤዝ ከዛ ሰርቨርስ እያልኩ ላሳያችሁ ሞክራለሁ ማለት ነው። ስለዚህ አንድ ፉል ስታክ ዴቨሎፐር በእነዚህ ፍሮንት ኢንድ ላይ HTML፣ CSS፣ ጃቫስክሪፕትን ምን ያክል ማወቅ ይጠበቅበታል የምለውን አብረን እናያለን ማለት ነው። ምንድነው ሃይፐርቴክስት ማርክአፕ ላንጉዌጅ ወይ ደግሞ HTML ማለት ሃይፐርቴክስት ማርክአፕ ላንጉዌጅ ማለት ነው። ያ ማለት ነው is standard for hypertext markup languages. HTML is a markup language markup language is a set of markup tags. Markup language is a set of markup tags ነው። tags ማለት ምንድነው? where document or contents are described ማለት ነው። HTML ውስጥ በHTML tag or which is angle bracket tag ውስጥ ነው የሚቀመጠው። እዛ ውስጥ ያለው ሁሉ ምንድነው HTML ኤሌመንት ይባላሉ ማለት ነው። እነሱ HTML ኤሌመንቶች ደግሞ ምንድነው describing the document contents ማለት ነው። HTML document contains HTML tag and plain texts. HTML document are also called web page ይባላሉ ማለት ነው። እነዚህ HTML ዶክመንቶች አንድ ላይ ምን ይባላሉ ማለት ነው? HTML ይባላሉ ማለት ነው። እስቲ እንትን እናድርግ በኮድ እንዴት መስራት እንዳለብን በሰፊው አብረን እናያለን ማለት ነው። እዚህ ጋር HTML ታግ አለ። ይሄ HTML or markup language this HTML tag ወይ ደግሞ HTML or tag የምንለው ምንድነው? a keyword ነው። a keyword which is ይሄ ማለት ነው። ለምሳሌ this is an HTML tag ይባላል ማለት ነው። here we have angle bracket አለን። እዚህ ውስጥ ደግሞ HTML ኤሌመንት አለን ማለት ነው። እዚህ ጋር ምንድነው this is tag ነው። እቺኛዋ angle bracket this is HTML tag ያለበት ኤሌመንት ማለት ነው። በHTML tag ሁለት አይነት ታጎች አሉ። ስታርቲንግ ታግ የምንለው አለ። this is starting tag ነው። this is ending tag ነው። ስለዚህ እዚህ ውስጥ ያለ ብቻ ነው ዌብ ፔጃችን ላይ ዲስፕሌይ መሆን የሚችል ማለት ነው። HTML tags normally come in pairs ሁለት ሆኖ ነው የሚመጡት። ቢጊኒንግ እና ኤንዲንግ ይባላሉ ማለት ነው። ወይ ደግሞ ስታርት ታግ እና ኢንድ ታግ እንላቸዋለን ማለት ነው። ስታርት ታግ እና ኢንድ ታግ እንላቸዋለን ማለት ነው። ለምሳሌ እዚህ ጋር ሜቢ ሄዲንግ ሊሆን ይችላል። ሄዲንግ ብለን እንደዚህ ስናደርግ this is beginning tag, this is ending tag በፔር ነው። እዚህ ውስጥ ነው እኛ የምንጽፈው ማለት ነው። እዚህ ውስጥ ነው my first heading ብዬ በጽፍ run ባረግ እኔ እዚህ ጋር ይሄንን አገኛለሁ ማለት ነው። This is HTML tag እንለዋለን ማለት ነው። HTML tag እንለዋለን ማለት ነው። Okay, so this is
ታግ ነው። ይሄ መጀመሪያው በኖርማል ታግ እንጽፋለን። መጨረሻ ላይ ግን ስላሽ እንጨምርበታለን ማለት ነው። ስላሽ እንጨምርበታለን። this shows the end tag or closing tag ይባላል። this is opening tag ይባላል ማለት ነው። ታግ ይባላል ማለት ነው። ሰው ለምሳሌ እዚህ ጋር my first page ምለው እዚህ ጋር መጥቷል ማለት ነው። ሶ ግን በነገራችን ላይ ማለት ነው በነገራችን ላይ the text between በዚህ በኤችቲኤምኤል ውስጥ ከዚህ ጀምሮ እስከዚህ ያሉት ወይ ደግሞ ከሄድ ጀምሮ እና ታይትል አለ እዚህ እነዚህ ሁሉ ምንድነው የሚባለው it describes the web page ነው። ዌብ ፔጃችን ነው ዲስክራይብ የሚያደርጉት። ዌብ ፔጁ ገጹ ምን እንደሚመስል ስለሱ ብቻ ነው የሚያወሩት። ለዩዘር የምታየው ግን በቦዲ በስታርቲንግ ቦዲ እና እስከ ኤ ብቻ ነው ለዩዘር ዲስፕሌይ የሚሆን ማለት ነው። so the text between body beginning tag and the body ending tag is the visible page contents. so between this we can use different. ለምሳሌ this is h1 or we can also paragraph ብለን this is my first paragraph ብለን ብናደርግ እዚህ ጋር will get this is my first paragraph ማለት ነው። this is my first heading ማለት ነው። so ሳይዛቸው ምናቸው ይለያያል ማለት ነው። so this h is display as heading አሁን በዚህና በዚህ መካከል እዚህ ጋር ስንጽፍ ምንም ልዩነት የለውም። but the difference is the element the tag h1 ስለምን ጽሁፉ ምንድነው ትልቅ ነው። እዚህ ጋር ፓራግራፍ ስለሆነ ጽሁፉ ምንድነው ፓራግራፍ ነው ማለት ነው። so this is display as paragraph, this is display as heading ማለት ነው። so how we can write or html using notepad text editor ብዙ ናቸው። አዶቤ ድሪምዌቨር፣ ማይክሮሶፍት ኤክስፕሬሽን፣ ኮፊ ካፕ ኤችቲኤምኤል ወይ ደግሞ እንደነው እኔ አሁን ለምሳሌ የምጠቀመው ቪዥዋል ስቱዲዮ ኮድ ነው። ፓይቻን መጠቀም ይቻላል። በጣም ብዙ ናቸው። የፈለጋችሁትን መጠቀም ትችላላችሁ። ግን watch very important is ሁሉ ጊዜ ሴቭ ስታደርጉ using .html ወይ ደግሞ .htm ማለት መርሳት የለብንም ማለት ነው። this is an extension especially for html documents ማለት ነው። so html are defined with ለምሳሌ ሄዲንጎች ከሄዲንግ 1 እስከ ሄዲንግ 6 or 7 ሊኖሩ ይችላሉ ማለት ነው። እዚህ ጋር ከፈለኩ ለምሳሌ እዚህ ጋር በጣም ልዩነት አላቸው። ቱባረክ እዚህ ጋር this is h3 heading 3 this is heading 3 ባረክ አያችሁ። this is heading 1 this is heading 2 this is heading 3 ማለት ነው። ሳይዙ እየቀነሰ ነው የሚሄደው ማለት ነው። so this is an html heading tag ነው። ሌላው html paragraph tag የምንላቸው አሉ። ሌላው ደግሞ html ሊንክ የምንለው አሉ። አሁን ለምሳሌ ሊንክ ታግ ምንድነው? ኤ ነው። ሊንክ ኤን ካርን በኋላ አትሪቢዩቶቹን መጻፍ እንችላለን። ለምሳሌ አትሪቢዩት ሂሪፍ ሊሆን ይችላል። ሂሪፍ ማለት ይሄ ሊንኩ ወዴት እንደሚሄድ የሚያሳይ ነው። እዚህ ጋር ጉግል ላይ google.com ሊንኩ እዛ እንዲሄድ ከፈለግ እንደዚህ ማድረግ እንችላለን ማለት ነው። ዘን ታጉን ዘጋለን። ልክ ታጉን ስንዘጋ this is ending tag, this is beginning tag, this is an attribute. Attribute is defined as attribute ማለት describe about this element ማለት ነው። so this is name, this is value ማለት ነው። and also
we can ሌሎች ታጎች አሉ ላይክ ኢሜጅ ታግ ሊኖረን ይችላል ኢሜጅ ኢሜጅ ነው ከዛ ኢሜጅን ከዛም በኋላ አንድ ታግ ብቻ ነው ብዙ ጊዜ አትሪቢዩት መጻፍ ከፈለግን የመጀመሪያውን ታግ ከፍተን ሁለተኛውን ታግ አንዘጋም እዚህ ውስጥ ነው የምንጽፈው ለምሳሌ አትሪቢዩት ሶርሱ ለምሳሌ ክላስ ዶት ኤ ሊሆን ይችላል ሶርሱ ከዛ ስፔስ ብቻ በማድረግ አልተርኔቲቭ ማድረግ እንችላለን and also we can width ማስቀመጥ እንችላለን width ለምሳሌ 100 ሊሆን ይችላል and also height ማስቀመጥ እንችላለን ማለት ነው height እዚህ ካልሱ 100 ልንል እንችላለን ማለት ነው ከዛ እዚህ ጋር ታጉን እንዘጋለን ማለት ነው በነገራችን ላይ እንደነ ኢሜጅ እንደነ ብሬክ ምናምን የሚሉት አንድ ታግ ብቻ ያላቸው አሉ ማለት ነው and also we can እዚህ ጋር ፓራግራፍ ውስጥ ሌላ መጨመር እንችላለን ለምሳሌ ቦልድ ማድረግ እንችላለን ፓራግራፉን ቦልድ ማድረግ እንችላለን ማለት ነው ቦልድ አደረግን ለምሳሌ ቦልድ የምናደርገው ሲሲስ የሚለውን ብቻ ሊሆን ይችላል ማለት ነው ሲሲስ የሚለውን ብቻ በነገራችን ላይ በቢጊኒንግ እና ኢንዲንግ ውስጥ የተጻፈን ብቻ ነው ማድረግ የምንችለው አንድ ከፈለግን ደግሞ የኛውን ኢታሊክ ማድረግ እንችላለን የቀረውን ደግሞ ቴክስት ኢታሊክ ማድረግ እንችላለን ማለት ነው እዚህ ጋር ፓራግራፍ አለ እዚህ ጋር ቦልድ አለ እዚህ ጋር ኢታሊክ አለ ማለት ነው very simple እዚህ ጋር ስናየው አያችሁ this is a ኢሜጅ ነው አያችሁ እቺ ቦልድ ናት እቺኛው ደግሞ ከዚህ እስከዚህ ደግሞ እንትን ነው ማለት ነው ኢታሊክ ነው ማለት ነው ስለዚህ እንደዚህ እያረን መስራት እንችላለን ማለት ነው እና ሌላው አትሪቢዩት ነው አትሪቢዩት አሁን እንደነገርኳችሁ አትሪቢዩት ማለት በመጀመሪያው ታግ ውስጥ ነው የሚቀመጠው እዛ ለምሳሌ ሄሪፍ is describing attribute especially additional information about that elements አሁን ለምሳሌ የሊንክ ታግ ነው ሄሪፍ የሚለው additional information ነው this image is a tag this source of image alternative width height are additional information about this tag ማለት ነው ቅድም እንደነገርኳችሁ ሞር ነው ትኩረት ማድረገው ምን ላይ ነው አንድ ፍሮንት ኢንድ ዴቨሎፐር ወይ ደግሞ ፉል ስታክ ፍሮንት ኢንድ ዴቨሎፐር HTML አትሊስት ምን ማወቅ አለበት የምለው ላይ ነው HTML ሙሉን ከፈለጋችሁ ቼክ አድርጉ እንትኔ ላይ እዛ ላይ ተቀምጦላችኋል ማለት ነው እስቲ አሁን ዛሬ እንደ ፍሮንት ኢንድ ዴቨሎፐር ምን እንደሚያስፈልጉ ናቸው ሞር HTML ላይ ማወቅ የሚገባል እነዚህ አሁን ታጎችን ማወቅ የሚገባል ሌላው ቴብል ነው very important ቴብል ማለት this is table ነው tables are specially defined table tag በመባል ነው የሚታወቀው and this table is divided into table row a table row ደግሞ as well as divided into table heading ወይ ደግሞ የቴብሉ heading ማለት ነው and this table heading ደግሞ or no table row table heading as well as this table row also divided into table row table data ስለዚህ table one of very important ማወቅ የሚጠበቅብን ነው እዛ ቴብል ውስጥ table is divided into table row is divided into table data ማለት ነው ለምሳሌ እዚህ ጋር name ብዬ ላስገባ እችላለሁ ማለት ነው and also ሌላ table data table heading name or qualification so the table data ውስጥ ደግሞ name ለምሳሌ ከበደ ሊሆን ይችላል and another table data qualification maybe computer science
ሳይንስ ሊሆን ይችላል ማለት ነው። ሶ አሁን ይሄን ብቻ ባስቀምጥ ቴብል ስፔሻሊ ኢት ኒድስ አትሪቢዩት ያስፈልገዋል። ቴብል ለምሳሌ ይሄን ብቻ ሴቭ አረግ ብራውዘራችን ላይ የምናገኘው ምንድነው? እንደዚህ ያለ ነው የምናገኘው ማለት ነው። ይሄ ነው ኔም ኳሊፊኬሽን እንደዚህ ማለት ነው። እንደዚህ የምለው ነው የምናገኘው ማለት ነው። እያንዳንዳቸው ላይ ቴብል ኦፍ ሮው ያስፈልገናል። ምክንያቱም ቴብል ኦፍ ሮው ስላለ ማለት ነው። አያችሁ እንደዚህ የሚል ነው የሚያመጣው። ሶ እዚህ ጋር አትሪቢዩት ያስፈልገኛል ማለት ነው። ለምሳሌ ቦርደር ሊሆን ይችላል። ቦርደር እዙ ካልሱ ቦርደሩ ሁለት ቢሆን ሴቭ ባረግ እንደዚህ ያገኛለሁ ማለት ነው። ሶ what is this? This is so ለምሳሌ this is table heading, this is table heading, this is table data ማለት ነው። here we have table ማለት ነው። so the table is divided into table of row, the table of row divided into table heading or table data ማለት ነው። table data ማለት ነው። so this is table ነው ማለት ነው። ሌላው very important በኤችቲኤምኤል ሌላው በጣም ኢምፖርታንት የሆነ ነገር ምንድነው? ሊስት ናቸው። ኤችቲኤምኤል ሊስት የምንላቸው አሉ። ኤችቲኤምኤል ሊስት ውስጥ ሁለት አይነት ኤችቲኤምኤል ሊስቶች አሉ። አን ኦርደር ሊስት እና ኦርደርድ ሊስት የምንላቸው አሉ። አን ኦርደር ሊስት we can just define አን ኦርደር ሊስት በማለት ዲፋይን ማድረግ እንችላለን ማለት ነው። አን ኦርደር ሊስት ነው። ሌላው ደግሞ ኦርደርድ ሊስት ነው። this is ordered ሊስት ነው። አንኦርደርድ ሊስት ማለት just like bulletin ወይ ደግሞ ዶት አድርገን የምናስገባቸው ናቸው። ለምሳሌ እዚህ ውስጥ ሊስት አይተም ለምሳሌ ጃቫ ሊሆን ይችላል። ሌላ ሊስት አይተማችን ደግሞ ኤችቲኤምኤል ሊሆን ይችላል። ሌላ ኤችቲኤምኤል ሊስት አይተማችን ሜቢ C++ ሊሆን ይችላል ማለት ነው። this is unordered list name በመባል ነው የሚታወቀው። አንኦርደር ሊስት ላይ ማለት which is unordered ማለት ነው። very important በነገራችን ላይ ሌላው ordered ነው። ordered ሊስት ማለት ደግሞ ራንክድ የሆነ ማለት ነው። ራንክድ የሆነ ለምሳሌ በቁጥር ሊሆን ይችላል። the same thing እስቲ ጃቫ እናስገባና አንድ አይነት እናስገባና ልዩነቱን እኔ ሁለቱም ሊስት አተም ነው የሚይዙት። ለምሳሌ ጃቫ ኤችቲኤምኤል or ዚጋ ሊስት አተም C++ ብናደርግ ሴቭ ብናደርገው ይሄን እናገኛለን ማለት ነው። ምንድነው ልዩነቱ? the difference is this is list item ነው። this is order list, this is order list, this is unordered list ማለት ነው። ordered list ማለት which is ranked 1 2 3 በማድረግ የምናስቀምጠው ይሆናል ማለት ነው። so
ሌላው በኤችቲኤምኤል ቬሪ ኢምፖርታንት የሆነ ማለት ነው፣ ወይ ደግሞ ማወቅ የሚጠበቅብን ማለት ነው። ሌላው ፎርም ነው። ፎርም ስፔሻሊ ዩዝድ ቱ ሰሌክት ዲፍረንት ካይንድ ኦፍ ዩዘር ኢንፑትስ ምንድነው? ስፔሻሊ ዊ ካን ሰሌክት ዲፍረንት ካይንድስ ኦፍ ኢንፑት፣ ብዙ አይነት ኢንፑቶችን በፎርም መጠቀም እንችላለን። as well as HTML form are used to pass data to a server ማለት ነው። ከምንሰራው ዶክመንት ዳታ ወይ ደግሞ ከብራውዘር ከምንም ላይ ሊሆን ይችላል ወደ ሰርቨር ልንወስድበት እንችላለን ማለት ነው። and also can contain input elements like text፣ ብዙ አይነት ነገሮችን ኮንቴን ያደርጋል። ቴክስትን፣ ፓስወርድን፣ ራዲዮ ቦተንን፣ ቼክ ቦክስን፣ ብዙ አይነት ዳታዎችን በአንድ ፎርም ፍሬምወርክ ማስቀመጥ እንችላለን ማለት ነው። ሶ ሲንታክሱ ያው ፎርም ነው የምንለው። ከዛ ኢንፑት ለምሳሌ ፈርስት ኔም ብለን ኢንፑት ካልን በኋላ እዚህ ጋር አትሪቢዩት ማስቀመጥ አለብን። ምክንያቱም the form can input different ታይፕ እንላለን። እዚህ ታይፕ ውስጥ ለምሳሌ ፈርስት ኔም ምንድነው? ቴክስት ነው የሚቀበለው። ሶ ታይፑ ምንድነው? ቴክስት እናደርጋለን። ከዛ ኔም is equal to maybe ፈርስት ኔም ሊሆን ይችላል ማለት ነው። and so እዚህ ውስጥ በጣም ኢምፖርታንት ምንድነው? ኢንፑት ነው። and also name also especially for coding እንጠቀምበታለን ማለት ነው። ታይፖቹ በጣም ብዙ ናቸው። ለምሳሌ ኛው ቴክስት ነው። እዚህ ጋር ኔሙን ከጻፍኩ በኋላ መዝጋት እችላለሁ። ከዛ ወደ አዲስ እንዲሄድ ብሬክ እጠቀማለሁ። ብሬክ ማለት ያው ኤንዲንግ ታግ ካለላቸው ውስጥ አንዱ እሱ ነው። ለምሳሌ ፈርስት ኔም ከዛ ላስት ኔም ብዬ ኢንፑት ነው። እሱ ምንድነው? ኢንፑት ታይፑ ምንድነው? ታይፑ the same thing ቴክስት ነው። ከዛ ኔሙ ላስት ኔም ነው። ከዛ እዚህ ጋር እዘጋለሁ ማለት ነው። ከዛ ብሬክ ከዛ ሴፍ ባረገው ብራውዘር ላይ ይሄንን አገኛለሁ ማለት ነው። ሶ ፈርስት ኔም ኢንፑት ቴክስት ለሚያደርግ እዚህ ጋር ማስገባት ይችላል ማለት ነው። ታይፑ ቴክስት ባይሆን ግን መጻፍ አልችልም። ሶ ታይፕ ፎርም ውስጥ ኢንፑት ታይፑ ወሳኝ ነው ማለት ነው። ላስት ኔም ሜቢ ደሳለኝ ሊሆን ይችላል ማለት ነው። ሶ ይሄ ኢንፑት ታይፕ በጣም ልዩነት ያመጣል። ለምሳሌ ሌላ ልጨምር እስቲ። ፓስወርድ ነው ያዘ። ፓስወርድ ብዬ ኢንፑት አሁን ምንድነው ማስገባው? ፓስወርድ ነው። ስለዚህ ታይፑን ፓስወርድ መሆን አለበት ማለት ነው። ፓስወርድ and name is equal to password then እዚህ ጋር ዘግቼ ብሬክ። አሁን ይሄን ብራውዘር ላይ ባየው ፓስወርድን እንደሌሎቹ አላየውም፣ አይታይ ማለት ነው። so this what makes difference ታይፑ ነው ማለት ነው። ታይፑ ፓስወርድ ስለሆነ እዚህ ጋር የሚጽፈው አይታይ ማለት ነው። አስትሪክስ ያደርጋል ማለት ነው። this is one of another interesting part of form ማለት ነው። ሌላው we can use radio button መጠቀም እንችላለን። radio button especially used to select only one of limited numbers of choices ማለት ነው። ለምሳሌ አንድ ሰው ወንድም ሴትም ሊሆን አይችልም። ስለዚህ አንዱን ብቻ እንድመርጥ ማድረግ እንችላለን ማለት ነው። so እዚህ ጋር ለምሳሌ ኢንፑት ብዬ
ታይፑ ራዲዮ በተን ካልኩኝ ኔም ዙካልሱ ጀንደር ልበል እስቲ ስሙ ማለት ነው። እና ቫልዩ ሜል ሊሆን ይችላል። እዚህ ጋር ሜል ብዬ እዘጋዋለሁ ማለት ነው። ዛን ብሬክ ሌላው እንደገና ኢንፑት ታይፕ እዚኳልስ ራዲዮ እዚህ ጋር ራዲዮ መሆን አለበት ስፔሊንጉ። ዘን ኔሙ ሴም ነው። ጀንደር ቫልዩ እዚኳልስ ፊሜል እዛ ጋርና ፊሜል ከዛ ብሬክ ይሄ ራዲዮ በተን አያችሁ this is female male። ስለዚህ አሁን ለምሳሌ ሜልን ከነካው ፊሜልን ብነካ ሜል ኢንአክቲቭ ይሆናል ማለት ነው። ስለዚህ አንዱን ብቻ ነው መምረጥ የሚችለው ማለት ነው። አንዱን ብቻ ነው መምረጥ የሚችለው አያችሁ፣ አንዱን ብቻ ነው መምረጥ የሚችለው ማለት ነው። this is also one we can differentiate by using እንትን ብቻ በመጠቀም ልዩነቱን ማስቀመጥ እንችላለን ማለት ነው። ታይፑን ብቻ በማስቀመጥ ሌላው እንደዚህ ናቸው። ኢቭን ለምሳሌ ብዙ አሁን እቺ ራዲዮ በተን አንድን ብቻ ነው ሰሌክት ማድረግ የምንጠቀም። ብዙ ሰሌክት ማድረግ ብንፈልግስ we can use ቼክ ቦክስ መጠቀም እንችላለን። ቼክ ቦክስ ለምሳሌ ኢንፑት ታይፕ እዚኳልሱ ቼክ ቦክስ ብቻ በማድረግ ኔም ሜቢ ቫይክል ሊሆን ይችላል። ቫልዩ አንድ ሰው መኪና ሳይክልም ምንም 2-3 መኪና ሊኖረው ይችላል ነው። ቫልዩ እዚኳልሱ ባይክ ሊሆን ይችላል ማለት ነው። እዚህ ጋር ሌሎች I have a bike then ብሬክ ማድረግ እንችላለን ማለት ነው። and also we can input ታግ መኖር አለበት። ኢንፑት እዚህ ታይፕ ነው። በቃ ታይፕ እዚኳልስ ይሄም ቼክ ቦክስ ነው። ቼክ ቦክስ ዘን ኔም አንድ አይነት መሆን አለበት። ቫይክል በነገራችን ላይ ኔም ስፔሻሊ ለኮዲንግ ኢምፖርታንት ናቸው። ቫልዩ ግን እዚህ ጋር ቫልዩን ካር ማለት ይችላል። ሌላ and እዚህ ጋር ምንድነው I have a car ብዙ ማስገባት ይችላል ማለት ነው። ሴቭ ባረግ እዚህ ጋር
እዚህ ጋር ያያችሁት I have 2 3 4 5 6 ማድረግ እችላለሁ ማምራት እችላለሁ ማለት ነው ሶ እነዚህ ምንድናቸው this is a checkbox so inside the form I can use different ብዙዎቹ checkbox በመጠቀም ብዙ select ለማድረግ radio button only to select only one items and also submit ደግሞ በጣም very important እዚህ ውስጥ submit ነው this is also input type still በታይፕ ነው የምንለየው አይታችሁ ከሆነ submit ብዬ or value ቃልሱ ሌላ ክሊክ ማድረግ እንችላለን የፈለኩት ማድረግ እችላለሁ ማለት ነው ሶ እዚህ ጋር ክሊክ ቫልዩ እንደው ክሊክ ከፈለኩ ሰሚት እንደው ማድረግ እችላለሁ ማለት ነው ይሄ ምንድነው this is አንዱ የፎርም ታይፕ ነው this is button ነው ከፈለኩ እዚህ ጋር ሰሚት እንደው ማድረግ እችላለሁ ማለት ነው ሰሚት ቫልዩ ማለት ነው so this submit form is በነገራችን ላይ በጣም used to send form data to server ነው ብዙ ጊዜ ከዳታ ከብራውዘር ከሆነ ነገር ላይ ወደ ሌላ ቦታ ወይ ደግሞ ወደ ሰርቨር የምንወስድበት ነው data is sent to the page specified in the form of action attribute the file defined in the action attribute file action attribute ላይ ነው define የምንደረገው and also does something with the received input type submit ነው name አለው value used by the name ለምሳሌ input type submit ነው name ብዬ እዚህ ጋር name ለምሳሌ ለምንድን ነው የምንጠቀመው send ነው get ነው and the value determines the text level or button usually submitted እዚህ ውስጥ በነገራችን ላይ በሰብሚት ውስጥ very important የሆነ ነገር ምንድነው ብትሉ common gateway interface የሚባለው this is script processing ነው especially for scripting language or programming language that is used by an external program to use standard input and output for the data exchange ነው for data exchange ነው so እሱን ብዙ መልኩ ነው ማስተካከል እንችላለን ማለት ነው ለምሳሌ እዚህ አትሪቢዩት ላይ ፎርም አትሪቢዩት ላይ መተን እንትን ማድረግ እንችላለን ማስተካከል እንችላለን ሌላው ሪሴት ነው ሪሴት is also one of very important ነው input ሪሴት ምንድነው የሚያደርገው አሁን በሰሚት አንዳንድ ጊዜ ሰሚት ካረግን በኋላ ክሊል ላያደርግ ይችላል ፎርሙን ግን ሪሴት በማድረግ ወደ ነበረበት ወደ ቦታው እንዲመለሳል ለምሳሌ አንዳንድ ፋይሎች ሴኩሪቲ ኦፕሽን ጃቫስክሪፕት ምናምን በደንብ ከሌላቸው 30-40 ጊዜ ሰሚት ስንል ሪከርዶቹ ኦሬዲ ዛካ ካሉ 30 ጊዜ ሊላኩ ይችላል ወደ ሰርቨሩ ስለዚህ እነዛን ነገሮችን ለማስተካከል እንችላለን ማለት ነው ለምሳሌ ታይፑ እዚህ ጋር ሪሴት ብቻ ማድረግ እንችላለን ማለት ነው እዛ ሴቭ ባረግ ለምሳሌ እዚህ ጋር ፈርስት ኔም ከበደ ልል ይችላል ላስት ኔም ጫላ ልል ይችላል ፓስወርዱ something or mail ከዛ I have እንደዚህ ካልመራ ሰሚት ልል ይችላል ሰሚት ሳደርገው ሄዷል already ግን sometimes ከዚህ ጋር ሊቀመጥ ይችላል ፋይሎቹ the same time ማለት ነው so እንደዚህ ከተቀመጠ we can just reset ስናደርግ ወደ ነበረበት ይመልሰዋል ማለት ነው so this option also
used by forms and ሌላው like drop down ሊስቶችን መጠቀም እንችላለን። እዚህ ጋር መጥተን drop down list ሰዎች ካሉት limited number of options select እንዲያደርጉ ማድረግ እንችላለን። the tag is select ብቻ በማለት ኦፕሽኖች ምንድነው ኦፕሽኖቹን እዚህ ጋር እናስቀምጣለን ነው። ለምሳሌ ምንድነው ኦፕሽን ቫልዩ ምንድነው? ኦፕሽን ቫልዩ ዝኳልሱ ሜቢ ምን ሊሆን ይችላል? ዲፓርትመንቶች ሊሆኑ ይችላሉ። ለምሳሌ IT ዲፓርትመንት for technology or so እዚህ ጋር information technology እዛ እዚህ ጋር መጥቼ ሌላ ኦፕሽን እዛ ቫልዩ እዚህ ጋር ደግሞ ሜቢ ኮምፒውተር ሳይንስ ሊሆን ይችላል ማለት ነው። ኮምፒውተር ሳይንስ እዚህ ጋር computer science or I can just option value geography ሊሆን ይችላል። geography and here geography ብዬ እዚህ ጋር ያውና computer science geography. So this drop down is specially used to select from limited number of options ማለት ነው። This can be defined outside form ማድረግ እንችላለን። ከፈለግን ፎርም ውስጥ እንደሆነ ማድረግ እንችላለን ማለት ነው። እዚህ ጋር ወጥተን ፎርም ላይ መጨመር እንችላለን ማለት ነው። አያችሁ እዚህ ጋር ፈለግነው ማድረግ እንችላለን ማለት ነው። So this is drop down form ነው ማለት ነው። ሌላው ቴክስት ኤሪያ እስካሁን ያየናቸው ምንድናቸው? እነዚያውን ለማየት ብቻ ነው። except this ከዚህ ሶስቱ በስተቀር ሌሎቹ በሙሉ for display ነው የምንጠቀመው። so ምን ማድረግ እንችላለን? we can add text area that define multi-line text input control and also we can just specify the size of the text by colons and around attribute በመጨመር ማስቀመጥ እንችላለን ማለት ነው። ለምሳሌ እዚህ ጋር መጥቼ the same thing text ታጉ ምንድነው? text area ነው። text area እዚህ ጋር አትሪቢዩቱን ዲፋይን ማድረግ አለብኝ። ሮውስ ለምሳሌ ስንት ሮ ነው? ለምሳሌ 10 ሮ። ኮለመንስ ስንት ነው? ሜቢ ኮለመናቸው 30 ሊሆን ይችላል። ከዛ እንደዚህ ዲፋይን ማድረግ ይችላል ማለት ነው። አሁን ኢንሴፍ ባረግ
ያውና ቴክስት አያችሁ ሶ እዚህ ጋር የፈለጉትን መጻፍ ይችላል ማለት ነው this is for text so this is also one of very important so form can especially different types of elements to input button አለ check box አለ ፋይሎችን አፕሎድ ለማድረግ ሂድን ፋይሎችን ፓስወርዶችን ራዲዮ ሪሴት ማድረግ ኦብጀክቶችን ሰሌክት ማድረግ ሰሚት ወደ ሰርቨር ለመላክ ቴክስት ኤሪያ እነዚህን መጠቀም እንችላለን ማለት ነው እስቲ ለምሳሌ ከዛ በፊት እስቲ ሰሚት ላይ አንድ ነገር እንስራ እስቲ እዚህ ፎርም ላይ መጥተን ሰሚት ለማድረግ ፎርም ላይ አትሪቢዩት ያስፈልገናል ለምሳሌ ፎርም ላይ ኔም የፎርሙ ስም ኢንፑት የሚያደርግ ነው ፎርሙ ኢንፑት ለማድረግ ነው and action ምንድነው አክሽኑ ለምሳሌ ሜቢ አክሽኑ ከሆነ ፔጅ ላይ ወደ ሌላ ፔጅ የሚወስድ ነው ይችላል ሜቢ ዴሞ ላይ የሚሰራ እንበል አሁን ፔጅ ላይ ማለት ነው and also ሜተዱ ምንድነው ሜተዱ ለምሳሌ ጌት ለማግኘት ሊሆን ይችላል ስለዚህ አሁን እዚህ ላይ ኢንፑት በተን ላይ ሰሚት በተን ክሊክ ሳደርግ ወዴት ነው ወደዚህ ነው ካኖት ይላል ኤኒዌይስ ግን ምንድነው ሪዳይሬክት አደረገ ማለት ነው so submit button is specially used for actions by the common gateway interface script processing determines the text level on the button usually submit queries external program እነዚህ ለማድረግ እንጠቀምበታለን ማለት ነው ሌላው very important topic የምናየው እንትን ነው ካስኬዲንግ ምንድነው CSS ምንድነው አንዱ ከፍሮንት ኢንድ ኦር ፉል ባክ ዴቨሎፐር ውስጥ HTML ማለት እነዚህ ናቸው እነዚህን በደንብ ማወቅ ፈንክሽናሊቲው ማወቅ ተበቅበናል ሌላው ካስኬዲንግ ስታይል ሺት ነው ምንድነው ካስኬዲንግ ስታይል ሺት ለምንድነው ጥቅሙ CSS በብዛት ያው CSS በመባል ነው የሚታወቀው so CSS is standing for cascading style sheet this is define how to display HTML elements HTML አሁን እስካሁን የጻፍኳቸው አይታችሁ ከሆነ እነዚህ አያችሁ አይደል this is እንደዚህ ሁሉም ወደታች ነው ይወዳለው ሁሉም ከዚህ ላይ ነው የሚጀምረው ሁሉም እንደዚህ ነው ግን አንዳቸው ወደዚህ ምናምን ነገር ሞር አትራክቲቭ ለማድረግ ምን መጠቀም አለብኝ so CSS especially how to display HTML elements or style were added to HTML to solve a problem especially external style sheets can save a lot of time ከHTML ለብቻው በCSS ያስቀምጠን the whole page-ን ምን ማድረግ እንችላለን እንደፈለግን ማድረግ እንችላለን ማለት ነው so this external file especially used as a CSS file CSS rule ሁለት ሩሎች አሉ CSS ላይ ሁለት very important ሩሎች አሉ አንደኛው ሩል ምንድነው CSS ላይ ሁለት አይነት ሩሎች አሉን አንደኛው ሴሌክተር የምንለው ነገራችን ላይ ሴሌክተር ሁለተኛው ዲክላሬሽን ይባላል ሴሌክተር እና ዲክላሬሽን ሴሌክተር ማለት እነዚህ ሴሌክተሮች ምንድናቸው ኤሌመንት ሴሌክተር ሊሆን ይችላል ኤሌመንት this is element selector
ወይም ደግሞ አይዲ ሰሌክተር ወይም ደግሞ ክላስ ሰሌክተር በመባል ነው የሚታወቁት። ዲክላሬሽን ግን HTML CSSን ዲክላር ስናደርግ ምንድነው በመጀመሪያ ደረጃ ሰሌክተርን እንወስዳለን። ለምሳሌ ሰሌክተሩ ፓራግራፍ ላይ ሊሆን ይችላል ማለት ነው። ፓራግራፍ ላይ ከዛ ካርሊ ብሬስ እንጽፋለን። ከዛ ፕሮፐርቲ ለምሳሌ ከለር ሊሆን ይችላል። ከዛ ሁለት ነጥብ ከዛ ቫልዩ ለምሳሌ ሬድ እንደዚህ። አሁን እንደዚህ ባረግ ምንድነው የሚያደርገው ኦል ፓራግራፍ እዚህ ውስጥ ያሉት በሙሉ ፓራግራፎች ከለራቸው ቀይ ያደርጋል ማለት ነው። and also ቴክስት እዚህ ውስጥ ብዙ ፕሮፐርቲ መጻፍ እንችላለን። ለምሳሌ ቴክስት አላይን ከዛ በሁለት ነጥብ ነው የምንለየው በፕሮፐርቲ እና በቫልዩ መካከል። ከዛ ሴንተር ስለዚህ አሁን ቴክስት አላይን ምን ያደርጋል ሴንተር ያደርጋል ማለት ነው። this is አንዱ የሲኤስኤስ ፎርማት ማለት ነው። ሩሎቹ ይሄ ናቸው። እዚህ ጋር ሰሌክተር አለ። this selector can be ኤሌመንት ሊሆን ይችላል፣ አይዲ ሊሆን ይችላል፣ ክላስ ሊሆን ይችላል ማለት ነው። and curly brace then the property ሴት እናደርጋለን ማለት ነው። so CSS selector is specially to find or select HTML elements based on their ID ሊሆን ይችላል፣ ክላስ ሊሆን ይችላል፣ or type or attribute or value ሊሆን ይችላል፣ attribute and much more እነዚህ ኤሌመንቶች ምንድነው ሰሌክተር የምንለው። ለምሳሌ ልክ ፓራግራፍ ጋር this paragraph will find all paragraphs then we'll just add the property which እዚህ ጋር ያደረግነው ፕሮፐርቲ ሁሉ ምን ያደርጋል ውስጥ ያስገባል ማለት ነው። ሌላው ሁለት አይነት ይሄ ኤሌመንት ሰሌክተር ነው የምንለው። ቬሪ ኢምፖርታንት ግን አይዲ ሰሌክተር እና ክላስ ሰሌክተር የሚባሉ በጣም ኢምፖርታንት ናቸው። ግን እንትናቸው ኮዳቸው ይመሳሰላል። ለምሳሌ እዚህ ጋር CSS ላይ መጥቼ እንትኑን ልንገራችሁ። አንደኛው ይሄ ነው። ይሄ ማለት ኤሌመንት ሰሌክተር ነው። እዚህ ጋር ከለር እዚህ ጋር ሬድ ሊሆን ይችላል ማለት ነው። this is element selector ነው። ID selector ግን በነምበር ነው የምናስቀምጠው። ነምበር ID ከዛ ካርሊ ብሬሱ ዘሴም ነው። ሌሎቹ ዘሴም ናቸው። ከለር ስኳስት ሬድ ሊሆን ይችላል ማለት ነው። ሁሌ በሰሚኮለን ነው የሚያልቁ ማለት ነው። ሶስተኛው ሰሌክተር ምንድነው? ክላስ ሰሌክተር ነው። ዶት ብለን ክላስ ብለን እንደዚህ ዘሴም ቲንግ ማለት ነው። ከዛ ከለር ሁለት ነጥብ ሬድ ሊሆን ይችላል ማለት ነው። ግን ልዩነታቸው ምንድነው? ክላስ ሰሌክተር can be reusable ነው። የተለያዩ ቦታ ላይ አንድ አይነት ክላስ ሰሌክተሮችን ተጠቅመን ዩኒፎርም የሆነ እንትን መፍጠር እንችላለን ማለት ነው። አይዲ ሰሌክተር ዩኒክ ነው። አይዲ ሰሌክተርን የምንጠቀም ከሆነ is used ID attribute of an HTML tag to find specific elements. ለዛ specific ብቻ an ID should be unique within a page, so you should use the ID selectors when you want to find a single unique elements. But the class selector find elements with the specific classes, and the class selector use HTML class attributes and also HTML element with class with the same የሆኑት በሙሉ በአንድ አይነት ማድረግ እንችላለን ማለት ነው። for instance እዚህ ላይ መተን ለምሳሌ አንዱ ፓራግራፍ እዚህ ጋር ለምሳሌ ዶት ክላስ ብዬ
እዚህ ጋር ፓራግራፍ ያለበት ቦታ ላይ እዚህ ጋር ክላስ ብዙ ካልሱ ፒ ወይ ደግሞ ሴንተር ማድረግ ይችላል ማለት ነው። እዚህ ጋር ሴንተር ብል እንትን ያደርጋል ማለት ነው። ቤዚካሊ መጣበታለሁ ስታይል ሺት ስታይሎቹ እንትን መግባት አለበት ወይ ደግሞ ኤክስተርናል there are 3 way of inserting a style sheet ምንለዋሉ። ስታይል ሺት ወይ ደግሞ ይሄን በብዙ መንገድ ነው ማስገባት የምንችለው። ምክንያቱም ስታይል የሚል ታግ በሄድ እዚህ ጋር መኖር አለበት። አሁን ይሄኛው ስታይል እዚህ ጋር ነው። ያችሁ እዚህ ውስጥ ስጻው ነው። አያችሁ ይሄ ምን ሆነ? ወደ ሴንተር መጣ ማለት ነው። ብዙ አይነት ስታይሊንግ 3 አይነት በነገራችን ላይ 3 አይነት ስታይሊንግ ሺቶች አሉን። 3 አይነት ስታይሊንግ 3 አይነት ስታይሊንግ ሺቶች አሉ። አንደኛው or we can insert CSS there are 3 ways 3 አይነት ኢንሰርሽኖች አሉ። አንደኛው ኤክስተርናል ስታይል ምንለው አለ። ሁለተኛው ኢንተርናል ስታይል። ሶስተኛው ኢንላይን ስታይል ሺት ምንላሉ። ኤክስተርናል ስታይል ማለት ልክ እንደዚህኛው ፋይል ከፍተን ባይ ሲኤስኤስ በሚል እንትን ማድረግ ማለት ነው። ኢንተርናል ስታይል ምንለው አሁን እኔ ያረኩት ነው። እዚህ ጋር ስታይል ብለን እዚህ ስናስገባ we call it internal style sheet እንለዋለን ማለት ነው። ሴፓሬት ፋይል እዚህ ጋር ሴፓሬት ፋይል በመክፈት እዚህ ላይ ደግሞ ከየት እንደመጣ ብቻ ሄር ላይ or ይሄኛው ኢንተርናል ስታይል ትተን እዚህ ጋር ለምሳሌ ሊንክ ብለን ሪል ብለን ብዙ ካልስ እናደርጋለን። በነገራችን ላይ የስታይል ሺት ታጉ ሊንክ ነው፣ አትሪቢዩቱ ስታይል ሺት ነው። አሁን እዚህ ጋር ስታይል ሺት ነው። ስታይል ሺት ታይፑ ደግሞ ምንድነው? ምንድነው የሚያደርገው? ታይፑ ጀስት ቴክስት ስላሽ CSS ብለን ከዛ ሂሪፍ ከየት ነው የሚመጣው?
የስታይል ሺት ሪፈረንሱ የት ነው? ለምሳሌ እኔ css.css አርጋለሁ። እዛ እንደዚህ ካደረግን እዚህ ላይ የጻፍኩት በሙሉ ምን ይሆናል? ዲስፕሌይ ይሆናል ማለት ነው። እዚህ ጋር ሴቭ ባደረገው ሁሉም ለምሳሌ እዚህ ጋር ሴሌክተር ኤሌመንት አያችሁ እዚህ ጋር ይመጣል። እዚህ ጋር ተጻፈው በሙሉ ማለት ነው። እዚህ ጋር እነዚህ ሳይቀሩ ማለት ነው። ስታይል ሺቶች በሶስት አይነት መንገድ ኢንሰርት ማድረግ እንችላለን። ኦር ካስኬዲንግ ስታይል ሺታችን ወደ እንትን ማለት ነው ወደ HTML ታግ ማለት ነው። ኢንተርናል ስታይል ኢንላይን ስታይል የሚባል ቅድም እንደነገርኳችሁ ኤክስተርናል ከሆነ this is especially used for many pages and external sites can be changed the look of entire website by changing just a file header ላይ ብቻ። እዚህ በስታይል ሺት በሄደር ውስጥ ነው የሚቀመጠው። በነገራችን ላይ ይሄ ነው። this is external ስታይል ሺት ነው። ምንድነው ያደረግነው? የዚህኛውን ፋይል ብቻ አድሬስ በማድረግ እዚህ ጋር የምናደርገው ቀጥታ ሊንክ ነው የፈጠርነው ማለት ነው። this is እንትን ነው this is a link ነው። ይሄ ሊንክ ነው ኤክስተርናል ያስባለ ማለት ነው። ሴፓሬትድ ፋይል ነው ስፔሻሊ ቱ ዲፋይን ኢንተርናል ለሁሉም change the look of the entire website by changing just like እቺኛውን ሊንክ ብቻ በመቀየር ኢንሳይድ ሄድ ነው። በነገራችን ላይ በሄድ ውስጥ ነው መቀመጥ ያለበት ማለት ነው። this is also internal style also style sheet used to use when the single document has unique styles no and you define internal style in the head section of the HTML site you by using style tag በመጠቀም ማለት ነው። ይሄኛው ደግሞ for internal style sheet ማለት ነው። this is internal style sheet, this is external style sheet ማለት ነው። external style sheet ሌላው ምንድነው? ኢንላይን ስታይል ሺት የሚባል ኢንላይን ስታይል ሺት ማለት it loses many of the advantage style sheet by mixing content with the presentation. Use these methods sparingly. To use inline style, add the style attribute to the relevant tag. Style attribute can contain any CSS properties. እሱን አሁን ለምሳሌ h1 ላይ እዚህ h1 ላይ h1 ሄዲንግ ዋን ላይ አንዷ ላይ ብቻ ለመጨመር ስታይል ብዬ ለምሳሌ ከለሩ ብሉ ቫዮለንት ማድረግ ይችላል ማለት ነው። and also በነገራችን ላይ ሰሚኮለን እያንዳንዱ ሶስት ነገሮች ነግራቸዋለሁ። በመጀመሪያው ፕሮፐርቲዎቹ ከዛ always end with semicolon ነው። ከዛ እዚህ ጋር መጥቼ ማርጂኑ ሌፍት ነው። ሌፍት ማርጂን with 30 ፒክሰል ከሌፍት በ30 ፒክሰል አርጌ ኢንተር ብሎ ሴቭ ብሎ ምንድነው የሚሆነው? አያችሁ this is heading 1 ነው። ምንድነው ያደረገው? ከለሩ this is inline style sheet ነው።
ኢንላይን ስታይል ሺት ነው። ቆይ ከዚህኛው ስለ በነገራችን ላይ ዝም ብለን ከጻፍን ምንድነው የሚሆነው ችግሩ ቀጥታ ብራውዘር ላይ ዲስፕሌይ ይሆናል። one of the disadvantage of HTML አሁን this is inline style ነው ምንድነው ቀጥታ እዛ ላይ ሄጄ ነው ሄዲንግ ዋል ላይ ማለት ነው እዚህ ጋር መጥቼ ነው የሰራሁት ማለት ነው። this is ቀጥታ እዛ ጋር ኤሌመንቱ ጋር ሄደን ስታይልን አድ ካደረግን that is what we call it inline style sheet ማለት ነው። እዛው ጋር ሄደን ነው ፕሮፐርቲውን ሴት የምናደርገው ማለት ነው። ወይ ደግሞ ሄደር ታግ ቢትዊን ሄድ ታግ ላይ ይሄን በመጠቀም using style script or style tag በመጠቀም እዚህ ጋር ሰሌክተርን with እነዚህ ይሄን ብራስ በመጠቀም እዚህ ውስጥ ደግሞ ፕሮፐርቲዎችን ዲፋይን በማድረግ እዚህ ጋር መስራት እንችላለን። this is internal ይባላል። ይሄኛው inline style ይባላል። this is inline style, this is internal style, this is external style በመባል ይታወቃሉ ማለት ነው። so here we have external ላይ ምን ያስፈልገናል? ሊንክ ያስፈልገናል። this links can be styled with any CSS properties, example color, font, family, background, etc. therefore link states are እነዚህ አራት አይነት ሊንክ ፕሮፐርቲዎች አሉ። አንደኛ ሊንኩ ምን አይነት መሆን እንዳለበት፣ ሁለተኛው አንቪዚት ወይ ደግሞ አሁን የሆነ ሊንክ ቅድም እዚህ ጋር አንድ ሊንክ አለን። በነገራችን ላይ እዚህ ጋር ሂሪፍ እዚህ ጋር ስም ለምሳሌ this is for Google websites በነል አሁን ይሄ ምንድነው ባይ ዲፎልት ብሉ ነው ሶ ይሄንን ብሉ ሊንክ ቪዚትድ ሳረገው ግን ወደ ሌላ ነው የሚቀየረው እና ቪዚት ከነካው ማለት ነው። እነዚህ ሲቀየሩ ወዴት መቀየር እንዳለበት አሁን ልክ ማውዙን እዚህ ጋር ሳረግ ምንም አልሆነም አይደል? ሶ ይሄንን ሁሉ መቀየር ይችላል ማለት ነው። ቪዚትድ ከሆነ ማውዙን እዚህ ጋር ሳመጣ እንዲቀየር፣ አክቲቭ ሲሆን ምን መሆን እንዳለበት እነዚህን ሊንክ ላይ በስታይል መቀየር ይችላል ማለት ነው። ለምሳሌ እዚህ ላይ ልምጣና ኦኬ እዚህ ጋር መጥቼ for instance ኤ ብዬ ሊንክ color white እንደማድረግ ይችላል። ሊንኩ አሁን እንደዚህ ባደርግ እዚህ ጋር አያችሁ ነጭ ስለሆነ ጠፋ። በነገራችን ላይ ሬድ ላድርገው ሬድ። ስለዚህ ስታይል ላይ እዚህ ጋር የተለየ ቦታ ላይ መጥቼ ምንድነው ያደረኩት ሬድ እንዲሆን ነው ያደረኩት ማለት ነው። so I can change there are ሊንክ ስታይሎቹን በአራት መንገድ መቀየር ይችላል ማለት ነው። ለምሳሌ መጀመሪያውኑ ሊንኩ ቀይ እንዲሆን አደርጋለሁ። ከፈለኩ ደግሞ
ከዚህ ወጥቼ ኤ ማለት የሊንክ ነው። አዛ ቪዚትድ ሊንክ ቪዚት ማለት ክሊክ ከተደረገ በኋላ ምን መምሰል እንዳለበት ከዚህ ቼክ ማድረግ አለብን። ቪዚት ሲደረግ ደግሞ ወደ የሎ እንዲቀየር ማድረግ ይችላል ማለት ነው። እዚህ ጋር ሴቭ ባረግ አሁን ቀይ ነው። ክሊክ ሳደርግ ወደ የሎነት ይቀየራል ማለት ነው። በነገራችን ላይ እዚህ ጋር እኔስ ኖርማል እንትን ላይ ስላልሆነ ነው እንጂ ከለሩ መቀየር አለበት። ኦኬ እስቲ ማውስ ፖይንቱ ኤ ሁለት ሆቨር ለምሳሌ ማውዙን ልክ እዛ ላይ ሶስት ከለሩ እንዲቀየር ከለሩ ምን እንዲሆን ብላክ እንዲሆን ኦር ብላክ እንዲሆን ልክ ማውዙን እጄ እዛ ላይ ሲወስደው ብሉ ይሆናል ማለት ነው። አያችሁ ምን ሆናል? ብሉ ይሆናል። ሀቨር ሳረግ ማለት ነው። ሊንኩ ላይ አጥቼ እዚህ ጋር this is ከለሩ ብላክ ይሆናል ማለት ነው። አክቲቭ ወይ ደግሞ እዚህ አክቲቭ ከለር ስኳልስቱ ግሪን እንደሆነ ማድረግ ይችላል ማለት ነው። ሰሌክትድ ሲሆን ያው እንዲቀየር ያደርጋል ማለት ነው። ሌላው በስታይል ምንድነው? where is link ኦኬ ሁለት አይነት ሊስቶች አሉ ብለን ነበረ። ለምሳሌ አንኦርደር ሊስት እና ኦርደርድ ሊስት ናቸው። እነዚህ ናቸው። እነሱ እስቲ እንዳደረግ እናደርጋለን። ከፈለግን የተለያዩ ሰርክል ምናምን አሁን ይሄ ሰርክል ነው። ስለዚህ ይሄን ወደ ሌላ እንዲሆን ማድረግ እንችላለን ማለት ነው። እዚህ ዩኤል ምሳሌ ሊስት ስታይል
ዲስክ ለምሳሌ ዶት ማድረግ እንችላለን ማለት ነው። አርማን ኦር ለዚህ አያችሁ ይሄ ምንድነው ተቀየረ ማለት ነው። ሶ ዩዚንግ ስታይል ሺት እነዚህን መቀየር እንችላለን ማለት ነው። ኦር ኦርደርድ ሊስቱን the same thing ኦርደር ሊስት እዚህ ጋር መጥተን መቀየር እንችላለን። ኦርደር ሊስቱን ለምሳሌ here we have list style type as equals to upper Romania ይችላል። ቀደም ነበር ኦርደር ሊስት ቁጥር ነበር፣ አሁን በዚህ ያደረግን ማለት ነው። ሶ የተለያዩ ዩዚንግ ስታይላቸውን እንደፈለግን መቀየር እንችላለን ማለት ነው። ኦር ቴብል ለምሳሌ እዚህ ጋር ቴብል አለን። ይሄን ቴብል እንደፈለግን መቀየር እንችላለን ማለት ነው። በሲኤስኤስ ላይ እዚህ ጋር መጥተን ዝም ብለን ቴብል ብለን እዚህ ጋር ለምሳሌ ቦርደር ኮላፕስ እዚኳልስቱ ኮላፕስ ማድረግ እንችላለን ኦር ሴፓሬት ማድረግ እንችላለን ነው። እንደዚህ ቴብሉ አያችሁ this ቴብሉ ቅድም በነበረው ኮላፕስ አድርጓል ማለት ነው። ወይም ደግሞ ቴብል ላይ እዚሁ ቴብል ኮማ ቴብል ሄዲንግ ኮማ ቴብል ዳታ ላይ ሄደን እዛ ላይ ሄደን ቦርደሩ 1 ፒክስል ሶሊድ ብላክ ሶ እንደዚህ ማድረግ እንችላለን ማለት ነው። ሶ እዚህ ጋር ቴብል ምንድን ቦርደር ቅድም የሰራነው ነው። ቦርደሩ 1 ፒክስል በደንብ እንታይ እስቲ 10 አድርገው በደንብ እንዲታያቸው ማለት ነው። 10 ፒክስል ምን እንዳከለ ሶ 10 ፒክስል ማለት ነው። this is የመረጥነው ምንድነው ቴብል ሄዲንግ እና ቴብል ዳታ ላይ ነው። ሶ ስለዚህ አትሪቢዩቶቹን በመምረጥ ሲኤስኤስ ካስኬዲንግ ስታይል ሺትን በመጠቀም እንደፈለግን መቀየር እንችላለን ማለት ነው። as well as table width, height, text alignment and padding. Width and height of table is defined by the width and height of property ነው። ለምሳሌ ቴብሉ ላይ እዚህ ጋር ቴብል እዚህ ጋር ዊድዙ ለምሳሌ 100% 100% ማድረግ እንችላለን።
ሴቭ አድርግ። እዚህ ጋር አያችሁ ሙሉ 100% ማለት ያው ዊድዙ ወደዚህ ማለት ነው። ሙሉ ዊድሱን ወሰደው ማለት ነው። ሙሉ ዊድሱን ይወስዳል ማለት ነው። እንደ ሄቱን ደግሞ ከፈለግን እዚህ ጋር ዊድዝ ነው ኦር ከፈለግ ሄት ደግሞ 50% ማድረግ ይችላል እስከ ግማሽ ድረስ ማለት ነው። 50% እስከ ግማሽ ድረስ እንዲሸፍን ማድረግ እንችላለን ነው። አሁን እዚህ ጋር ስላሉ ነው ጽሁፎች ባይኖሩ ባዶ ቦታ ላይ ሆነ ወደ ታች ይገፋዋል ማለት ነው። ይገፋታል። ለምሳሌ እዚህ ጋር መተን ቴብል ዳታ ደግሞ ቴብል ዳታ ብሎናል። ለምሳሌ ዳታው ቴክስት አላይ ነው። ቴክስት አላይ ራይት ማድረግ እንችላለን ማለት ነው። ራይት ማድረግ እንችላለን። አላይንመንት በቀኝ በኩል እንዲሆን ማለት ነው። ሴቭ ባረግ አያችሁ ይሄ ከበደ አያችሁ እዚህ ጋር ወደ ላይት ሴንተር ማድረግ እንችላለን። ሴንተርም ማድረግ እንችላለን ከፈለግን መሃል ላይ እንዲሆን ማለት ነው። ሴንተር ብናደርግ ምንድነው መሃል ላይ ይሆናል መሃል ላይ ነው ማለት ነው። So we can set different properties using cascading style sheet and each element considered as a box in CSS term. በነገራችን ላይ HTML በCSS እንደ እንትን ነው የምትታየው እንደ ቦክስ ነው የሚያየው HTMLን። so the image below illustrates the box model ለምሳሌ ምንድነው ማርጂን የሚባል አለ። ማርጂን ማለት ከላይ ነው። ማርጂን ኦልስቲ አሁን ለምሳሌ የዚህ ኢሜጅ እንስራ so ፓዲንግ ቦርደር እና ማርጂን very important ናቸው። ኮንቴንት ማለት ውስጥ ያለው ነው። ከዛ ቀጥሎ ያለው ፓዲንግ ይባላል። ፓዲንግ ማለት ከቴክስቱ ጀምሮ ወደ ላይ የሚገፋና ወደ ቴክስቱ የሚገፋ ነው። ቦርደር ማለት ደግሞ ዙሪያውን ነው። ማርጂን ማለት ከላይ ጀምሮ ያሉትን ነው የሚያስተካክለው ማለት ነው። ለምሳሌ ኢሜጁ ላይ ኢሜጁ ቦርደር ቱ ፒክሰል ብናደርግ ፓዲንግ ወዴት ፓድ እንዲያደርግ ነው ሌፍት እሱ ደግሞ በ50 ኦር እንደዚህ 4 ፒክሰል ብናደርግ ማርጂኑ
margin top out of እናደርገው ሴቭ እናደርግ። አያችሁ ኢሜጁ አሁን እስቲ በደንብ እንዲታያችሁ ቦርደሩን ከለር እናድርገው። ቦርደር ከለር or size solid መጻፍ እንችላለን። ጃቫስክሪፕትን ስንጽፍ ከዛ እዚህ ጋር ስክሪፕት ከዛ ታይፕ as equals to text እና ጃቫ ስክሪፕት እዛ እዚህ ጋር እንዘጋለን። እዚህ ውስጥ ነው የምንጽፈው ጃቫስክሪፕት ኮድ የምንጽፈው እዚህ ጋር ነው። with html ታጋ አብሮ እንትን ማድረግ እንችላለን ማለት ነው። በነገራችን ላይ ጃቫስክሪፕት ከሌሎች በጣም ለየት የሚያደርገው ብዙ ጥቅሞች አሉ። አንደኛ ጥቅሙ ምንድነው? the browser executes the program as it loads the page ልክ ብራውዘሩ executes immediately execute ያደርጋል ጃቫን immediately when loading or integrating the dynamic output of the program using the static content of html ሌሎቹስ እነዚህ static content ናቸው። this is dynamic and also could also allow the users or clients input information and process it. Also used to validate input before it's submitted to the remote server. እዚሁ ላይ ምናስገባው ፓስወርድ ነው ይችላል ምናስገባቸው ዶክመንቶች ትክክል ካልሆኑ እዛ ሰርቨር ጋር ሄዱ ቫሊዴት ከመሆናቸው በፊት እዚሁ በጃቫስክሪፕት ማስተካከል እንችላለን ወይ ደግሞ መከልከል እንችላለን ማለት ነው። ለምሳሌ እስቲ አንድ የጃቫስክሪፕት ፕሮግራም እንጻፍ። ሁሌም ጃቫስክሪፕትን ፕሪንት ለማድረግ የምንጠቀመው ዶክመንት ነው። ዶክመንት ዶት ራይት ነው። ልክ እንደ ኮንሶል ሎግ እንደምንል ሌላው ጃቫ ፕሮግራም ላይ ከዛ ቅንፍ እንከፍታለን። እዚህ ቅንፍ ውስጥ ነው ምንጽፋቸው። ለምሳሌ እዚህ ቅንፍ ውስጥ ሌላ HTML ፕሮግራም መጻፍ ይችላል። በነገራችን ላይ ለምሳሌ ሄዲንግ የሆነ ነገር መጻፍ ይችላል። እዚህ ጋር እንደዚህ አድርጌ ለምሳሌ h1 በሄዲንግ እንድጽፍልኝ ከፈለኩ እዚህ ጋር አድርጌ ሄሎ this is Java ብዬ ማዝጋት ይችላል። ሄዲንግ ዋን አይደል? ለዚህ ለምሳሌ እቺን ራን ማድረግ ይችላል ማለት ነው። አያችሁ this ማለት ነው። አሁን በጃቫ ነው የተጻፈው በጃቫስክሪፕት so we can integrate ማድረግ እንችላለን with
ከኤችቲኤምኤል ጋር ኢንተግሬት አድርገን አብሮ አንድ ላይ እንዲሰሩ ማድረግ እንችላለን ማለት ነው። ኦል ወይም ከፈለግን እዚህ ጋር ዶክመንት ዶት ራይት በፓራግራፍ አርጌ ለምሳሌ how are you ማለት ይችላለሁ። ብሬክ አርጌ እዚህ ጋር ኮንካትኔሽን ማለት ያው ሲደመርን በመጠቀም ለምሳሌ ሌላ ደግሞ በኢታሊክ እንደጽፍ ማድረግ ይችላለሁ። በኢታሊክ ዩ እዛ ኢታሊኳን እዘጋለሁ። እዚህ ፓራግራፉን እዚህ ጋር ፓራግራፉን መዝጋት አለብን። ብሬክ አድርጌ እዛ መጨረሻ ላይ ሰሚኮለን ያስፈልገኛል። ሴቭ ባረግ አያችሁ how are you ኒው ላይ በዚህ ወስዶ ይጽፋል ማለት ነው። ከፈለኩ ብሬኩን ማጥፋት ይችላል። Yeah. This is also another JavaScript ማለት ነው። So the document.write display text in a page text to be displayed can include HTML ታጎችን በመጠቀም እዚህ ጋር በጃቫስክሪፕት document.write ውስጥ ሌላ HTML ታጎችን በመጠቀም ማስራት ይችላል ማለት ነው። and just like C++ እንደ ጃቫ ስቴትመንት like break መጠቀም ይችላል። እንደ ኢንተርፕሬት as the end of statement depend upon the browser እንደ ብራውዘሩ አይነት ነው በነገራችን ላይ ኢንተርፕሬት የሚያደርገው። so እነዚህ ናቸው። ለምሳሌ JavaScript has only 3 primitive types JavaScript 3 አይነት primitive ዳታ ታይፖች አሉት። string እና number እና boolean ናቸው። string ማለት any ሚጻፉ ማንኛውም ሌተሮች በኮት እና በደብል ኮት እና በሲንግል ኮት እናስቀምጣቸዋለን። numbers are ቁጥሮች ናቸው። እዚህ ጋር ፍሎቲንግ ምናምን የተለያየ numbers are አንድ ላይ ነው። booleans true or false ማድረግ እንችላለን ማለት ነው። ለምሳሌ እዚሁ ላይ script always script types text JavaScript ነው። ለምሳሌ var is variable ነው። var ብለን x ኮማ y ቫሪያብሎች አሉ። x እዚቋልሱ 1024 እንባልና y assigned to x xን y ላይ assign ባረገው እንደገና xን ደግሞ በሌላ assign ባረገው for bar ባረገው document dot write stx ምንድነው
or document dot write ዋይስ ምንድነው? እስቲ ይጎት መጀመሪያ ምንድነው x የሚባል y ቫሪያብል ሶራ x ማለት 1004 ነው y x ነው። ግን እስቲ አውትፑቱን እኔ ቆይ መጀመሪያ እዚህ ጋር x ዝቋልሱ እንበል እዚህ ጋር x ዝቋልሱ x እዚህ ጋር ደግሞ y ዝቋልሱ እንበል እስቲ በደንብ ልዩ እንዲሆንልን ማለት ነው። ሴቭ አድርገው semicolon. Okay. var not about x, y. var x, y ነው። እሺ x እና ስክሪፕት ኦኬ ኮንካተኔት መደረግ አለባቸው። ሶ ምንድነው ነው x equals to foot bar ነው y equals to 1004 ነው። ግን እኛ ያደረግነው ምንድነው እዚህ ጋር ብሬክ ኮንካተኔት ሁሌ ኮንካተኔት መደረግ አለበት በነገራችን ላይ። ምንድነው መጀመሪያ እዚህ ጋር ሰጠነው ምንድነው እዚህ ጋር x 1004 ነው ግን y ነው 1004 ነው። ምክንያቱም ምንድነው x 1004 y equals to x አሁን x ምን አደረገ y ላይ ያስቀመጠ x 1004 አሁን y ምን ሆኗል 1004 ሆኗል ማለት ነው። ዘን x ፉት ባር ሆኗል። ስለዚህ በጃቫ የፈለግነው መስራት እንችላለን ማለት ነው። ሶ ቫሪያብሎች እንደዚህ ዲስክራይብ ማድረግ እንችላለን። ሉፖችን፣ ኦፕሬተሮችን፣ ሁሉንም ኦፕሬተሮች መስራት እንችላለን ማለት ነው። ፎር ኢንስታንስ እዚህ ጋር መተን ስክሪፕት script type is equals to text java script ለምሳሌ var distance to sun ዙቃልሱ 93 ነጥብ
3 E6 እንደዚህ አይነት ቁጥሮችን ሰፖርት ያደርጋል ማለት ነው። ታይምስ 5264 ሲባዛ 12 ሰሚኮለን። ሌላው var ለምሳሌ ቲክነስ is equals to .002 ፍሎቲንግ ነምበርን ሰፖርት ያደርጋል ማለት ነው ከፈለግን። እንደ var fold count ለምሳሌ fold count is equals to 0 always semicolon ማድረግ አለብን። while ለምሳሌ while loopን መስራት ከፈለግን just we can simply thickness while thickness is less than distance to sun ብለን ካርል ብሬስ ከፍተን እዚህ ጋር ለምሳሌ thickness times is equals to 2 and fold count is equals to increase by 1 semicolon. So document dot write number of fold so equals to concatenate the fold count. The semicolon. You see? ስኳር እሱ ያስፈልጋል አሳይመንት ስለሆነ ስለዚህ ምን 52 the number of fold mana number of fold is equals to 52 ሆነ ማለት ነው። number of fold 52 ሆነ ማለት ነው ነው ከዜሮ ጀምሮ while distance thickness times 2 ነው folder plus ነው so we can use different operations or different things መጠቀም እንችላለን prompt ማድረግ እንችላለን ከፈለግን we can also prompትን መጠቀም እንችላለን ከፈለግን prompትን መጠቀም እንችላለን ኦኬ ሌላ እስቲ
እስቲ አንድ ሌላ ስክሪፕት ኦር ሙዚቃ ከፈለግን እዚህ ጋር ለምሳሌ var user name as equals to ልክ እንደ ፓይተን prompt what is your name, what is your name. What is your name? What is your name, comma እዚህ ጋር ሁለት ፓራሜትር አለው ብዙ ጊዜ var user age ላይ ደግሞ prompt your age always semicolon መርሳት የለብንም var okay var user age equals to parse to float ለምሳሌ float ካለ ወደ እንትን እንዲቀይር user age semicolon as a documents dot write maybe hello as a concatenate user name if user age is less than 18 ምክንያቱም ልጁ 18 ዓመት ካልሞላው ምንድነው የምናደርገው? document dot write ካልሞላው ምን በለው do your parents now plus or
you are online መሆኑን ያውቃሉ እንለዋለን። otherwise ግን ካልሆነ ግን else documents write welcome friends. Okay. አያችሁ? What is your name? Maybe my name is Devela. Okay. What is your age? ለምሳሌ እድሜ መጀመሪያ እስቲ ከ18 ዓመት በታች ላድርገው። text hello Devela, do your parent now you are online, you know? Yeah. ኦንላይን መሆንን ቤተሰቦች ያውቃሉ ብሎ ይመልሳል ማለት ነው። እስቲ እንትን ከሆነስ ከ18 ዓመት በላይ ከሆነስ what is your name? በላይ your age 35 hello በላይ welcome friends, you know? so ከኤችቲኤምኤል ጋር ኢንተግሬት በማድረግ ብዙ ነገር መስራት እንችላለን ማለት ነው። and user friendly function defined similar to C++ Java ፈንክሽኖችንም መጠቀም እንችላለን ማለት ነው። ለምሳሌ አንድ ፈንክሽን እንስራ እስቲ። ይሄኛው አስር እየመጣ እንዳይሆን function አንድ ፈንክሽን እንስራ እስቲ እዚህ ጋር ስክሪፕት scripts kaza type is equals to text JavaScript ልክ እንደ ጃቫ እንደ C++ ፈንክሽን ብለን ነው ዲፋይን የምናደርገው። ፈንክሽን ለምሳሌ is prime ፓራሜትር አለው እና እዛ ፈንክሽን ውስጥ if n is less than 2
if n is less than 2 if n is less than 2, return true. Else if n is equals to 2 በነገራችን ላይ በጃቫ ሁለት እኳል 3 እኳሎች አሉ። ይሄ ኔስትድ ኢፍ ነው። return true else for var and this is local variable local to 2 I less than equals to maths dot square root of n I plus return false. Let's return true. So let's see. Okay. አንድ ሁለት ሶስት አራት ኦኬ is prime abi to
አሁን እዚህ ጋር ቫሪያብሉን ምንድን ነው ያደረኩት? ሊሚት ቫሪያብል ስኮፕ ዘ ፋንክሽንስ ኦኬ ዶክመንት ትሩ ነው ማለት ነው። ስለዚህ ሁለት ምንድነው ግሬተር ዛን ቀጥታ ትሩ ይሄ ነው የሚመለሰው ማለት ነው። እዚህ ጋር ለምሳሌ 0 ባደርገው ግሬተር ዛን፣ ስለዚህ ከዜሮ በላይ ስለሆነ ችግር የለውም። ፎልስ 8 ባስገባ ማለት ነው።